በእሳት ቀለበት አገሩ ተከቧል። ማሪው ብቻ አይደለም ተማሪን በድሏል። ቅጣትና ምህረት። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስ ጣላብ ቤተሰቦች፣ በመላው ዓለም የምትገኙት ወንድሞች በሙሉ እንኳን ለማዕዶት ለበረሃነ ትንሣኤው በሰላም አደረሳችሁ አደረሰን። በተለያየ ዓለም ሆናችሁ የምትከታተሉኝ ውድ ወንድሞቼ ባላችሁበት ሁሉ ሰላማችሁ ይብዛልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። የእመብርሃን የእግዝእትነ ማርያም ምልጃና ጸሎት የቅዱሳን ቃል ኪዳናቸው አይለየንም። እግዚአብሔር በቸርነቱ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልና። ዛሬ ቅጣትና ምህረት። በእሳት ተከቧል፣ አገሩ ዙሪያውን በእሳት ተከቧል፣ መሪው ብቻ አይደለም ተመሪም በድሏል በሚል ርዕስ መጥቻለሁ። ቅጣትና ምህረት እስከ መጨረሻው አብራችሁኝ እንድትቆዩ በትህትና እየጠየቅኩ አሁን በዕለቱ ለዕለቱ ወዳዘጋጀውላችሁ ቪዲዮ ልሄድ። ለሌሎች እህት ወንድሞች እንዲዳረስ አጋሯቸው። ቪዲዮ እንዲታይ ላይክ ማድረጋችሁን አትርሱ። አዲስ የሆናችሁ እህት ወንድሞች ደግሞ ቤት ለእግዚአብሔር ነውና ሰብስክራይብ በማድረግ ቤተሰብ ሁኑ። አብረን እንቆይ። እግዚአብሔር ከሁላችን ጋር ይሁን። ቅጣትና ምህረት። ቅጣት ምህረት ምንድን ነው? የፍርድ ህግ ነው። ቅጣትና ምህረት ማለት ሰው ወንጀል ከሰራ ይቀጣል፣ ምህረት ይደረግለታል፣ ይፈረድለታል፣ ይፈረድበታል። ተከሳሽ አለ፣ ከሳሽ አለ ማለት አሁን እንደዚህ ያለ ክፉ መሪ መጣ፣ እንደዚህ ያለ ደግ መሪ መጣ፣ እገሌ ክፉ ነው፣ እገሌ ደግ ነው ልንል እንችል ይሆናል፣ እንደኛ ሀሳብ፣ እንደኛ እይታ። ነገር ግን ቅጣትም ምህረትም የሚሰጥ ዓለምን አሳልፎ የሚኖር ዓለም ሳይፈጠር የነበረ ዛሬም ያለ ሁሉን የሚችል እግዚአብሔር እሱ በእጁ ቅጣትንም ምህረትንም ይሰጣል። በዓለም ላይ በጣም ብዙ ሰዎች፣ ብዙ ፈላስፎች ሊኖሩ ህግ ሊያረቁ ይችላሉ። እነዚህ ሁሉ ምድራውያን ናቸው። ቅጣት ቢያዘጋጁም እስከተሰጣቸው ጊዜ እስኪሞቱ ድረስ፣ እስኪበሰብሱ ድረስ ብቻ ነው። ያም ህጋቸው ከፈለገ እነሱን የሚበልጥ ሰው ይሽረዋል፣ ካልፈለገ ደግሞ ለተወሰነ ጊዜ ይቆያል። የእግዚአብሔር ቅጣትና ምህረት ግን ዘላለማዊና እውነት የሆነ ነው። ማለት እግዚአብሔር ይቀጣል፣ የሚወደውን ይገስጻል። ቅጣት ማለት በተግሳጽ ወዳጁን እግዚአብሔር ከገሰጸ በኋላ እንዲመለስ የሚያደርገው ቅጣት አለ፣ ተግሳጽ አለ። ምህረት ደግሞ ማለት የሰው ልጅ ተቀጥቶ በደል ደርሶበት ህይወቱ ምስቅልቅሉ ወጥቶ ዝብርቅርቅ ብሎ በዚያን ጊዜ እግዚአብሔር ምህረት የሚሰጠው ምህረት ይባላል። በእሳት ቀለበት አገሩ ተከቧል፣ መሪው ብቻ አይደለም ተመሪም በድሏል። እውነት ነው። ሀገር ማለት ኢትዮጵያ ናት። ኢትዮጵያ በእሳት ቀለበትና ሰንሰለት ታስራለች። ዛሬ አይደለም በእሳት ከታጠረች ቆየች። ኢትዮጵያ ብቻ እንኳን አይደለችም፣ ሌላኛው ዓለምም በእሳት ቀለበት ተከቦ እሳቱ ከዳር ወደ ውስጥ ነው የሚነደው፣ ከውስጥ ወደ ዳር አይደለም፣ ከውጭ ወደ ውስጥ ነው የሚነደው። ታዲያ ቀለበቱ እየጠበበ እሳቱ እየናረ ይሄዳል። ይህ የሆነውስ ምንድን ነው ካላችሁ፣ በዓለም ያሉ መሪዎች፣ በኢትዮጵያ ያለ መሪ እነዚህ ሁሉ በደለኞች ቢሆኑ ነው። እሳቱን እያነደዱ ሰላምን የጠሉ ህዝብን የሚገፉ የሚያጋፉ መሪዎች የመጡት። ነገር ግን መሪዎቹ ብቻ አይደለም የበደሉት፣ እኛም በድለናል። ሁላችን ብንበድል ኃጢአት ብንሰራ በደላችን ቢበዛ ክፉ መሪን እግዚአብሔር በእኛ ላይ አስነሳብና አመጣብን። ለበደላችን መቅጫ እንዲሆን ለበደላችን ልክ እንድናገኝ ስለሚወደን በተግሳጽ ሊያስተምረን ልጆቹ ስለሆነ እናት አባት ልጁ ሲያጠፋ እንዲገስጽ እንዲቆነጥጠው እግዚአብሔርም እኛን ልጆቹን እንድንመለስለት ክፉ መሪ ያሳየናል። እንድንመለስ እንጂ በክፉ መሪ ያስገዛን። እግዚአብሔር ቢጠላንማ ኑሮ የሚያጠፋን መሪ አንስቶ ያጠፋን ነበር። ያም ብቻ አይደለም መሬት ተከፍታ አፏን እንድትውጠ አፏን ከፍታ እንድትውጠ ያደርግ ነበረ። ከሰማይ እንደ ሰባ ጥቃት ውሃን አዝሞ ከመሬትም አፍልቆ ያሰጥመን ነበረ። እንደ ሰባ ሰዶም እሳትን እንደ ደጎራ እያምዘገዘገ ከሰማይ ወደ መሬት ጥሎ ያጠፋን ነበር። ግን ልጆቹ ስለሆነ ቸርነቱ ብዙ ስለሆነ ይገስጸናል። ታዲያ መሪ ብቻ ነው የበደልን እያልን መጮኻችን ዋጋ ቢስ ነው። ክፉን መሪ ነቅሎ የሚጥለው የእኛ ወደ እግዚአብሔር መመለስ ነው። እኛ ልባችን ንጹሕ ከሆነ
ካለቀስነ ከጸለይነ በፍቅር ከተሳሰብነ ለቤተ ክርስቲያን ማድረግ ያለብንን እያደረግን አባቶቻችን እየጠየቅነ በፍቅር በይቅርታ የምንኖር ከሆነ ፍቅርና ይቅርታ ምህረትና ርኅራኄ የማያውቀውን ክፉ መሪ ይገነድስና ሲያበቃ ለእኛ መጠለያ ዋርካ ዝግባ ጽድ የሚሆነንን መሪ ደግሞ ቤታችንን ንብረታችንን እኛን የሚጠብቀን መሪ ለስልጣኑ ሳይሆን ለእኛ የሚጨነቀውን መሪ እግዚአብሔር ይሰጠናል። ታዲያ ያ እንዲሆንልን እኛ ማድረግ ያለብን ምንድን ነው? ሁል ጊዜ በይቅርታ በፍቅር ሆነን ወደ እግዚአብሔር መመለስና መጸለይ። ቅጣትና ምህረት፣ አዎ አሁን እየተቀጣን ነው። እኛ ብቻ አይደለንም፣ ካያላነን የሚሉት ሁሉ እየተቀጡ ነው። እኛስ መቀጣታችን እናውቀዋለን። በእውነቱ እግዚአብሔር የተመሰገነ ይሁን። እንዴት መቀጣታችን እናውቀዋለን ይባል? በኃጢአታችን ብዛት ክፉ መሪ መጣብን እያልን ነውና። መቀጣታቸውን የማያውቁ አሕዛባውያን ሰይጣንን የሚያመልኩ የአጋንንት ባሪያ የሆኑ እነሱም እየተቀጡ ነው። ግን በምን እንደተቀጡ አያውቁትም። ለምን ይባል? በልባቸውም በአእምሯቸውም እሱ ስለሰለጠነባቸው። አሁን ሀያል የሚባሉት ሀገሮች አሜሪካ፣ አውሮፓ፣ ሌላኛውም ዓለም ሊሆን ይችላል። ቤታቸውም ኑሯቸውም ገንዘባቸውም ሰላማዊ አይደለም። የሐሰት ኑሮን ይኖራል። በልባቸው ሁከት አለ። ሰላማዊ አይደሉም። ኑሯቸው ሁሉ የተተረማመሰ ነው። ስታዩቸው በጣም በማያማምሩና በረጃጅም ፎቆች እያጌጡ ሀገሮች በጣም የተዋበ አስፋልት ልትመለከቱ ትችሉ ይሆናል። የገሌም ሀገር ሀብታም እንጂ ናት ልትሉ ትችሉ ይሆናል። እመኑኝ፣ ውስጣቸው ሰላም የለም። ሰላም ያለው የት ነው ካልከኝ፣ ከኛ ከእናት ከአባቶቻችን ከገበሬው ቤት። ግን አሁንም ሰላም አለ። እማምላክ ነው ብላችሁ ለምን እንደሆነ ታውቃላችሁ? አባቶቻችን የዋሆች ናቸው። ይኸው ሌላኛው ዓለም እሁድ ቅዳሜ ገንብቶ ቤቱን ሰርቶ ሃይማኖቱን ክዶ ሃይማኖት በሌለው በዲያብሎስ እየተመራ በሞላ የሚያምር ፎቅ ተሰርቶ ውስጡ በደም የጨቀየ ነው። የንጹሐን ደም በስሩ ፈሶበታል። ግንቡ ሁሉ የተገነባው ከንጹሐን ደም ላይ ነው። ታዲያ ይሄ ግንብ ደግሞ የንጹሐን ደም ይጮኋል። ሲጮህ ደግሞ ግንቡን ያፈራርሰዋል። ይህ ኮለኑ፣ ስሚንቶ፣ ብረት ሁሉ እንደ ዱቄት ይደቃል በእግዚአብሔር ቁጣ። ለምን? የእግዚአብሔር ቁጣ ቅጣት ማዕበል ሆኖ ሲመጣ እንደዚህ ነው። ምክንያቱም እነዚህ ከተሞች የተመሰረቱት በላያቸው ላይ የተቀመጡት ባለስልጣናት ንጹሐንን ገለው ስለሆነ በልባቸው እውነትና ጽድቅ የለም። ስለዚህም የሰሩት ከተማ ይጠፋል፣ ልጆቻቸውም ይወድማሉ። ተቀጥተው የተመለሱት ግን እነሱም ለንስሐ ይደርሳሉ። ቢሞቱ እንኳን በማልቀሳቸውና በመጸጸታቸው የሚቀጥል ትውልድ ይኖራቸዋል። ይህንን የሚያደርገው እግዚአብሔር ነው። ቅጣትና ምህረት ማለትም ይሄ ነው። ምህረት የተሰጠው ህዝብ አለ ማለት ይቀጣና ሲያበቃ ህዝቡ ከጸለየ ካለቀሰ ወደ እግዚአብሔር ከተመለሰም የመቅጫ ጅራፉ ይነሳና ሰላማዊ ዝናብ ይዘንባል፣ ሰላማዊ አየር ይነፍሳል። እግዚአብሔር ህዝብን ሲቀጣ የመዓት ንፋስን ያነፍስበታል። እግዚአብሔር ህዝብን ሲቀጣ ክፉ መሪን ይስጥርበታል። እግዚአብሔር ህዝብን ሲቀጣ አንበጣ ኮኮቤ ይመጣበታል። እግዚአብሔር ህዝብን ሲቀጣ ጦርነት፣ ቸነፈር፣ ረሃብ፣ መሰደድ ይመጣል። ይህ ሁሉ ላልተመለሰ ለአመፀኛ ህዝብ ነው። ለተመለሰሳ ይህ ሁሉ የመዓት ንፋስ የመዓት ሁከት ሁሉ ይነሳና ሲያበቃ ሰላማዊ የምህረት ንፋስ ይነፍሳል፣ ሰላማዊ የምህረት ዝናብ ይዘንባል። ዝናቡ እህልን የሚያበቅል ውሃው ሰውነትን የሚያጠራ ሲጠጡት የሚስማማ ይሆናል ማለት ነው። ይህ የሚሆነው ታዲያ እንዴት ነው ካላችሁኝ፣ እኛ ወደ እግዚአብሔር የተመለስነ ጊዜ ምህረት ሲሰጠን ነው። ከዛ ውጭ ግን እገሌ መሪ ይሄ ነው ባለን በማውራታችን ብቻ ለፊፈን ነው የምንቀረው። እሱም እኮ ብሏል እኮ አላያችኋቸውም እንዴ ክፉ መሪዎች? አሜሪካ ካልፈቀደች አንድ ሀገር ንፋስ ሰላማዊ ንፋስ መንፈስ አይችልም ይላሉ አሜሪካውያን። ቢሉን ያይደንቀኝ። ከእኛ ሀገር የሄደው ቡችላ ሲል ግን ያናድደኛል። አዘኝቶነቴ ነው። ዓለም ሁሉ ሁከት የሚገጥመው ሃይማኖት የለሽ የሆነ ጊዜ ነው። የዛን ጊዜ እግዚአብሔርን የማያውቁ መሪዎች ይመጣሉ። ህዝቡን የሚበድሉ ሆዳቸው አምላካቸው የሆነ ሌትም ቀንም የሚበሉ እምብርት የሌላቸው ማለት ጾም የማያውቁ እንደ ከፍት የሚያመሰኩ እንቅልፍ ካልተኙ በስተቀር ምግብ የማያቆሙ ማለት ነው። ይሄ በአረቡ አገር እየታየ ነው። አረብ አገር ወይ እንቅልፍ ካልተኙ በስተቀር ወይ ደግሞ ምግብ የሚያቆሙት ጠረጴዛ ቀይረው ለመቀየር ካልሆነ በስተቀር ቆሾባቸው ዘበቀር መኪና እየነዱም ቢሆን የሚጠጡት የሚበሉት አያጡ አፋቸው እንደ ከብት እያመሰኳል። የሀገራችሁ የእኛ የሀገራችን የኢትዮጵያ ገበሬ ግን
ማታ አራቱን በልቶ ይተኛል። ጾም ከሆነ ጧት እስከ 7 ሰዓት ድረስ ይያረሰ ይለፋ ይደከም። እኛ እንደኛ ቢሮ ላይ ቁጭ ብሎ አይደለም እኮ ይያረሰ ይለፋ ይደከም። ሰው ቋጥሮ ይበላል። ያችንም ከበላ በኋላ እስከ ማታ ድረስ አይርበውም። የበረከት ሀገር አላችሁ። ይችም ሀገራችሁ ኢትዮጵያ ትባላለች። ይችን ሀገር የሰጠን እግዚአብሔር በእውነቱ የተከበረ የተመሰገነ ይሁን። ሌላኛው ዓለም እንደዚህ የለውም ይያልኳችሁ አይደለም። ባህል ይኖራቸዋል፣ ወግ ይኖራቸዋል። ግን ማንም እንደ ኢትዮጵያ ኢትዮጵያ አሁን ጥላት እንዳቀደብን እንደኛ ኃጢያት ቢሆን ኑሮ ሀገሪቱ ፈርሳ ምድረበዳ ሆና ነበር። ግን እግዚአብሔር የሰጠው ቃል ኪዳን ስለማይጎል ይሄ ቃል ኪዳን ምንድነው ካላችሁኝ፣ ገበሬው ቤቱ በበረከት አለ። ከአመት እስከ አመት አይጎልበትም። የሱ ሆድ ሞልቶ የልጆቹ ሆድ ሞልቶላቸው የፈካ ብሩፊት ይዘው የተሰነጣጠቀ እግርና እጅ አላቸው። ብሩፊት ንጹህ ሕሊና አላቸው። እውነት ነው፣ ሰው ናቸው። ስብዕና በልባቸው አለ። ሆዳቸው ሞልቶ ቤታቸው ሁሉ ከዘመድ ጋር ተገናኝተው በፍቅር ተሰባስበው ዝክር እየዘከሩ ተስካር እያወጡ ያም ሆኖ ደግሞ ገቢውንም አድግበው የሁሉ ከተመኛ በልቶ ያድራል። ይህንን ያደረገውን ገበሬውን አመስግኑት። ኢትዮጵያም እየተጠበቀች ያለችው በገበሬው ጸሎት እንጂ በእኛ በፖለቲከኞቹ ብልጠት አይደለም። የፖለቲካ ፍልስፍና ማለት የውሸት ራስ ማለት ነው። በነገራችን ላይ ዲያብሎስ ነው የፈፈረቀው። ዲያብሎስ በመላእክት ዓለም ጥርጣሬን አመጣ። ፖለቲካ ማለት የሚተማመንን ህዝብ የሚለያይ የዲያብሎስ እንክርዳድ ማለት ነው። አሁን የሀገራችን ህዝብ ታዲያ እነሱ እንደዚህ እያደረጉ በዓል እያከበሩ ነው የሚያርሱት የሚዘሩት። ታዲያ እግዚአብሔር በበረከት ከዓመት እስከ ዓመት ጠግበው ገቢውን ሁሉ እንዲያጠግቡ ያደርጋቸዋል። ይህንን የሚያደርገው በኢትዮጵያ መሬት ነው። በትራክተር ታርሶ እኮ አይደለም፣ እንደ ጥንቱ በሞፈርና ቀንበር በበሬ ተስቦ ነው። ታዲያ እነዚህ ገበሬዎች ብልህ ጥበበኞች ሆነው እያለ ጥበባቸው መረቂቅ በመሆኑ በባዶ እግራቸው እየሄዱ ዘመናዊ የሆነ ልጅ አውሮፕላን የሚነዳ በመርከብ የሚበር የሚሄድ በባህር ላይ የሚንሳፈፍ ይህ ሁሉ የሚሰራ ልጃቸውን አስተማሩት እና አመዳፋሽ ሆነው በተማረው ልጃቸው ክፍፍልን ከዘመዶቻቸው ጋር የሚያራርቅ ግን ረቀቀብን። ይህ የሆነ ምንድን ነው? ኃጢአታችን በዝቶ እየተቀጣል። ወንድም ከወንድሙ፣ እህት ከእህቷ፣ እናት ከአባቱ፣ ልጅ ከልጅ ጋር ተስማምቶ መኖር ሲችል፣ አሁን ግን በጥርጣሬ በውከት ግማሹ በትብት በደብተራ ሊሆን ይችላል በመተት ብቻ ቤቱ ሁሉ ሰላም የለውም። ይህ ሁሉ እየተቀጣን ነው። ለምን የሆነ ካላችሁኝ ኃጢአታችን በዝቶ ቅጣት መጥቶብን ፍቅር በልባችን ጠፍቶብን ሁከት ምትርቅ ሆነ ስራችን። ታዲያ ይህ ጠፍቶ ምህረት እንዲወርድልንም ወደ እግዚአብሔር መጸለይ፣ ንስሐ መግባት፣ መመለስ፣ ስጋውን ደሙን መቀበል፣ ማልቀስ፣ ወደ እግዚአብሔር ማመልከት መቻል አለብን። ይህንን ስናደርግ እግዚአብሔር ከደግ ዘመን ያደርሰናል። ኑሯችን የተባረከ ይሆናል። ንጹህ ሕሊናም ይኖረናል። የፈካ ፊት ይኖረናል። የሰው ፍካቱ በምን ይታወቃል ቢባል በግንባሩ በፊቱ ይታወቃል። ሰው ደስ ሲለው ፊቱ ይበራል፣ ግንባሩ ያበራለታል። ደስ ሳይለው የሚስቅ ከሆነ ግን ጥርሱ ብቻ ይስቃል፣ ፊቱ እንደጠቆረ ነው። ይሄ ማለት ቲያትር ተውኔት ይባላል። አስመስሎ መኖር በማስመሰል ፈገግታ ሳይሆን በእውነተኛ ደስታ እንድንኖር እግዚአብሔር አምላክ መልካም ፈቃዱ ይሆንልን። በመላው ዓለም የምትኖሩ እህት ወንድሞች አትሸበሩ፣ አትጨነቁ። መልካሙን የሚያደርግ ሁሉ እግዚአብሔር ነው እና ለእግዚአብሔር ምኞታችሁን ሀሳባችሁን ንገሩት። እግዚአብሔር የነገሩትን አይረሳም የለመኑትንም አይነሳም። ታዲያ ያ እንዲሆንልን በንጹህ ልብ በፍቅር በይቅርታ ሰውን በመኮነን ሳይሆን በእኛ በራሳችን ኃጢአት እያዘን ወደ እግዚአብሔር ካመለከትነ ክፉ መሪ ተነቅሎ ይገነደሳል፣ ከስሩም ይነቀላል። ክፉ አመራርም እንደዛው ይሆናል። ወደ እግዚአብሔር የተመለሰ ህዝብ ደግሞ ምን ይሆንለታል? የሚጠብቀው ጋሻ መከታ የሚሆን እንደ እናት እንደ አባት የሚያማክሩትን መሪ እግዚአብሔር ይሰጠዋል። ያ እንዲሆንልን ነው ቅጣቱ ተነስቶ ምሕረት እንዲመጣልን ወደ እግዚአብሔር እንመለስ የምላችሁ ማለት ነው። አሁን ዓለምን ተመልከቱ። ሰላማዊ አገር እኮ የለም። አሁን በኢትዮጵያ ታያላችሁ። በዚህ እንደዚህ ሆነ፣ በዚህ እንደዚህ ሆነ ትሰማላችሁ። በሀገራችን ስላለ የኖርንበትም ስለሆነ ማለት ነው። ግን እንደታሰበልን እኮ አይደለም። ዲያብሎስ ኩለኛ ያጠመደው ፈንጅ እኮ እርስ በርስ ተናክሰን እንድናልቅ፣ እንደ አህያ ተራግጠን እንደ ውሻ ተናክሰን እንድንኖር። አህያ እንደው ደስታውን የሚገልጠው በእርግጫ ነው። ውሻም ይናከሳል። የሰው ልጅም እንደዚህ ብሎ እንዲኖር ነው እንስሳ አድርገው ደመነፍስ አድርገው ለማኖር የሚፈላሰቡት። ግን እግዚአብሔር ሴራቸውን እያከሸፈ ስራቸውን እየበተነ እያወደመባቸው በእግዚአብሔር ቸርነታል። ሌላውን ህዝብ ሁሉ እኮ ለማጥፋት ሳይንቲስት አዘጋጅተው ሳይንቲስቶቹን
لتنقل بتشاك أسأل نتاجو أنستو قرزو تنقل عالمين ميات أفانا قرب بتشاك اندي أزقاجو ميات رقوها يالان هاقرو بتشاك جين لقدم يقول قادم يمس راسو يقف بطال يقولون ميات زقاجو هيالان ميبلوسوج قدمو يميت أفوت راس هاتشو ناتشو لمن يبال بفلسفة ناتشو بغنزبة ناتشو تمكتو عالنا غنزب النافلسفة نان بتشاك غنزب يادر رقسو رقمو يا يمي فلاسف بتغنزبو يات أفوال እግዚአብሔርን ግን ተስፋ የሚያደርግ ህዝብ ከእንደዚህ ያለ ማአት እግዚአብሔር ይሰውረዋል ያድነዋል ማለት ሰው ካላየው በጀሮው ካልሰማው መከሰፍት እግዚአብሔር ከሚያውቀው ማአት ያድነዋል ይታደገዋል እሱ ብቻ አይደለም ወዳጆቹ ሁሉ እንጂ ታዳ እግዚአብሔር ቁጣት አምጥቶ በዓለም ላይ እየተቀጣ ነው የምንቀጣው ግን እግዚአብሔር ያመጣው ሳይሆን እኛ ኃጢአታችን በስቶብና ነው እግዚአብሔር እኛ ሊመከረን እንደዚህ ያደረገ እኛ ደግሞ አይ እንደበደልናው ቀን የሌላውን ኃጢአት ከመጠቆም ይልቅ በገዛ ኃጢአታችን አዝነን ወደ እግዚአብሔር ልንመለስ ይገባል ማሪ አለ ተማሪ አለ በእውነቱ የበደልነው እኛ ሁላችን ህዝብ ሁሉ አመጸኛ እኮ ነው ክርስቲያኑ አመጸኛ ሙስሊሙም አመጸኛ ሌላኛው ህዝብም አማጺ ነው ማሪውም እንደዛው ነው ስለዚህ የሚገባው ነው የተሰጠው ማለት ነው የሚገባን ይሄ ሆኖ በእኛ ኃጢአት ከመጣብንና ተጸጽተን ትክክለኛውና ሰላማዊ ጊዜ እንዲመጣልን ማድረግ መቻል ያለብን እኛ ነን ማለት ነው እኛ በደንብ ካለቀስነ ከተጸጸተነ እግዚአብሔር የቅጣቱን ምትር ያነሳና የምህረት ምትር ይለቃልናል ዛሬ በመሳሪያ ያስፈራሩ መንገር ላይ ያነቁ የሚወስዱ መጣዋል ለምን እኛ ስላልተመለስነ ወደ እግዚአብሔር ካለቀስነ ደግሞ ስንራብ የሚያበሩን ስንጠማ የሚያጠጡን ስንወድቅ የሚያነሱን ስንንገዳገድ የሚደግፉን አመራሮች በመንግስቱም ሆነ በቤተክርስቲያን ያሉትን ይሰጡናል እኛን የሚወዱ ከገንዘባችን ይልቅ እኛን የሚወዱ መሪዎችን ይስጣናል ዛሬ ሰውን ጠልቶ ገንዘብን የሚወድ መሪ ነው መጥቶ ተተክሎብን ያለ ማለት ነው ሰውን ጠልቶ ገንዘብ ወደደ ገንዘብ አይምሮ ታወረና በጣም ያለንበት ጊዜ እጅግ ከባድ ፈታኝ ክፉ ትርምስ የበዛበት ሆነት የሌለበት ሐሰት የገዘፈበት ጊዜ ስለሆነ ሁላችን ወደ እግዚአብሔር መመለስ መቻል አለብን ይህን ያደረግን እንደሆነ እግዚአብሔር ለኛ መልካሙን ይሰጠናል ኑሯችን ይባረካል ትዳራችን ይሰምራል የተባረኩ ልጆችን እግዚአብሔር ይሰጠናል መጸለይ ለይትም ጸልዩ ቀንም ጸልዩ ለማመስገን እግዚአብሔርን ሰዓት የለውም ሁሉ ጊዜ አመስግኑት እግዚአብሔርን ሁሉ ጊዜ ስሙን ጥሩ ሁሉ ጊዜ ስሙን ስትጠሩ መንፈስ ቅዱስ በእናንተ ላይ ያድራል መንፈስ ቅዱስ ያደረበት ሰው ደግሞ የእግዚአብሔር ወዳጅ ነው ታዳ እኛም ልመናችን ተሰምቶልን እግዚአብሔር ከደግ ጊዜ እንዲያደርሰን ሁሉ ጊዜ ወደ እግዚአብሔር እናመልከት ተስፋ አንቁረጥ ክርስቲያን ተስፋ ይቆርጥ ማለት እኮ እስከ ለተሞቱ ድረስ መከራ ይበዛበት ስቃይ ይበዛበት የሚያመሰግን ነው አሁን በጣም ያለው ክርስቲያን ምንግራችሁን የት እንደሚያገኙት አላቀም በጣም ያሳዝነኛል በዚህ አመት ይሆናል ይላሉ ገንዘብ ለማግኘት ይስሩኮ ችግር የለም ግን ህዝብን እንደዚህ አድርጉ በጥርጣሬ ያልሰሙትን በበሬ ወለደ ያላዩትን ዝም ብሎ ተናግሮ ህዝቡን ከማተራመስ ይልቅ ትክክለኛ የሆነውን ትምህርት ማስተማር በዚህ ጊዜ ሰላም ይመጣል የተባለው እኛ ካልተመለስን እኮ እኛ እንደ መንግስት እቅዳቀደ መንግስታውን በዚህ አመት ይነን ያክል እቅዳቀጃል ብሎ ያወራል ሃይማኖትን እንደዛ አቅደ ለታገኛት አትጃጃል ይሄ ክደት ነው የክርስቲያን የሆናችሁት ነው መነግራችሁ ሌላው እንደፈለገ የኦርቶዶክሳዊ ተዋህዶ ሃይማኖት የሆናችሁ ልጆች በዚህ አመት ትንሳኤ ይሆናል በዚህ አመት ማአት ይሆናል ብሏችሁ የክርስቲያን ስራው ጸሎቱን ትቶ እዛ ቀን መድረሱን መጠበቅ ሳይሆን ጸሎት ያደረገ እግዚአብሔርን የለመነ እንደሆነ የመከራ ጊዜ ያጥራል የብርሃንና የሰላም ጊዜ ይፈጥናል ከዛው እጭ ግን እንደስ ከኃጢአት ቁጭ ብሎ ተሰብስቦ ዛሬ 2000 ይሆነ ይሆን አትጃጃሉ ወለቴ ነው ማምላክን አትጃጃሉ እንደዚህ አይደለም ክፉ መሪም የሚነቀለው ደግ ህዝብ ሲሆን ነው መሪ ብቻ አይደለም እኛም ሁላችን በድለናል ምህረትና ቅጣት በእሳት ቀለበት አገሩ ተቀባል መሪ ብቻ አይደለም ተመሪ በድሏል ማለት ዓለም ላይ መሪዎች ብቻ ሳይሆን እኛ ተመሪዎቹ ማመጸኛ ስለሆነ ነው ክፉ መሪ ያለብን እንጂ ወደ እግዚአብሔር ብንመለስ መልካም መሪ የሚጨነቅልን ይሰጠን ነበር ነው
ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በእርግጠኝነት እንደተማራችሁበት እንደወደዳችሁበት ተስፋ አድርጋለሁ። ለሌሎች ወንድሞች እንዲዳረስ አጋሯቸው። አብራችሁኝ ስለቆያችሁ በእውነቱ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።